አቶ ጌታቸው ምን ሰራለህ እዚህ? ምን ሰራለህ? ምን ይሰራል እዚህ ያለው? ኢትዮጵያን ህዝብ ጨርሰን እዚህ መጣ። ምን ይሰራል? ታውቀዋለህ? የለም ማንዶ ነው የለም ጀግና ታየዋለህ? ምን ተነባለ? አንተ ሌባ ወዳም የሰው ደም የተፋ ተዋጣ። እዚህ ሀገር መብት አለ? ፋሽስት አለ? ዱሪ አይ ክሪሚናል ዱሪስ አይ ክሪሚናልስ ክሪሚናልስ ነህ አንተ። ምን ሰራለህ? ጀኖሳይድ ክሪሚናልስ፣ ደደብ፣ ሬሳ፣ ደም ጠጣ፣ ቡና ጠጣና ምን ያህል ደም ጠጣ? ምን ያህል ሰዎች ቁም ነገር የለም ታይዋለህ? ማን ነው ነው ቁም ነገር ካለ ቁጭ ብለህ የኢትዮጵያን ህዝብ እየገደላችሁ እዚህ ደም ትጠጣለህ? ሂልተን ሆቴል ውስጥ ተቀምጠህ ከሴቶች ጋር እዚህ ትማግጣለህ? እ ትናንትና ከማን ጋር ነው የተኛው? ቆሻሻ ትናንትና ከማን ጋር ነበር ያደረው? ያለኝ መሰለህ? እንለቅልሃለን ገና ፌስቡክ ላይ ይለቀቅልሃል። ገና እንኳን ሰው ልታስተዳድር አንተ ራስህን የምታስተዳድር አይደለም። ቆሻሻ ትዳር አለህ ግን እዚህ መተህ ሴት ታማግጣለህ? ወንጀለኛ ዳይሰ ዲክታቶር ዳይሰ አይ ዲክታቶር ይሄ እስ ፋሽስት እ ምንድን ነው የምትናገረው? ምንድን ነው የምትናገረው? ከማን ጋር ነበርክ ትናንትና? የአንተ ገንዘብ አንተ ገንዘብ እኛ እንጋብዛለን። ነጻነት ሀገር እኮ ነው ያለነው። ነጻነት ሀገር ነው ያለነው። እንደናንተ ሰው መንገድ አይደለንም እኛ እ ሰው ትገላለህ እዚህ መተህ ደግሞ ሴት ታማግጣለህ? ሴት ታማግጣለህ እዚህ መተህ? እስከመቼ ነው እንደዚህ የሚቀጥለው? አጋዚ እኮ እዚህ የለም እኮ ሴክሪቲ የምጠራው። ምን ያህል ጊዜ ነው እንደዚህ የሚቀጥለው? አያ እንደዚህ እንደዚህ ነው። ነጻነት ሀገር ይሄ ነው። የነጻነት ሀገር እንደዚህ ነው። እኛ በስደት ነው የመጣነው። ያ